ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እነዚህም በፕላይሊስት የምታዩቸውን የጂኦግራፊ የፍሬሽማን ኮርስ ጂኦግራፊ፣ ማቴማቲክስ፣ ጀነራል ፊዚክስ፣ እንደገና አንትሮፖሎጂ፣ እንደገና ሌሎችንም ትምህርቶች ታገኛላችሁ ማለት ነው። እና ደግሞ የእናንተ ሳብስክራይብ ማድረግ ለሌሎች ልጆችም ቪዲዮ እንዲዳረስ የዩቲዩብ አናላይቲክስ ፑሽ ስለሚያደርገው ማለት ነው። በዛሬ ቪዲዮችን የምናየው የአንትሮፖሎጂ ትምህርትን ይሆናል። ቻፕተርቱ ወይም ዩኒት ቱ ሂውማን ካልቸር ኤንድ ታይስ ዛት ኮነክት የሚለውን እናያለን። ያ ማለት ምን ማለት ነው? የሰው ልጅ ባህልና እሱን የተለያየ መስተጋብር ወይም ግንኙነት እንዲፈጥሩ የሚያደርጉ ነገሮች፣ ለምሳሌ የስራ ግንኙነት ሊሆን ይችላል፣ ወይም ደግሞ ጋብቻ ሊሆን ይችላል። እሱን ነገር እናያለን ማለት ነው። ስለዚህ ስተዲ አወርስ ኤት ፌስ ቱ ፌስ አወርስ። እንግዲህ ይህን ክላስ ለመጨረስ በሌክቸር 8 ሰዓት ይጨርሳል ይላል። እንግዲህ እኛም እኔም እስኪ እንግዲህ እያየሁ እንደ ኮንሰፕቶቹ አጠር አጠር እያደረኩ ለማቅረብ ሞክራለሁ። እሺ ዲር ለርነርስ ይለናል ስንጀምር፣ ዌልከም ቱ ዩኒት ቱ ዚስ ዩኒት ኤግዛማይንስ ዘ አንትሮፖሎጂካል ኮንሰፕትስ ኦፍ ካልቸር። እንግዲህ በዚህ ዩኒት የምናየው ይለናል በምንድን ነው የካልቸር ጽንሰ ሀሳብ በምን በአንትሮፖሎጂ ሲገለጽ፣ ሄልፕስ ስቱደንትስ ቱ ኢንክሪዝ ዜር አንደርስታንዲንግ ዘ ሮል ኤንድ ዘ ኢምፓክት ኦፍ ካልቸር ኢን ሂውማን ላይፍ። እንግዲህ ባህል በሰው ልጅ ህይወት ላይ ያለውን ጥቅምና እንደገና ደግሞ የሚያሳድረውን ተጽዕኖ እናያለን ወይም እናያለን እንገልጻለን ማለት ነው። ዜርፎር ዚስ ዩኒት ኮንሲደርስ ዘ ዲስቲንክት ኳሊቲስ ኤንድ ካራክተሪስቲክ ፊቸርስ ሂውማን ካልቸርስ ሀብ። እንግዲህ የሰው ልጅ ባህል ያሉት ኳሊቲ የተለያዩ መገለጫዎች ወይም ባህል ቀለሙ ምን ይመስላል፣ ካራክተሪስቲክ ፊቸርስ እንደገና ደግሞ የባህል መገለጫዎችስ ምን ምን ሊሆኑ ይችላሉ የሚለውን እናያለን። ኢት ኤክስፕሎርስ ዘ ኪ ኮንሰፕትስ ኦፍ ካልቸር ዛት ገቨርን ሂውማን ቢሄቪየር የስ ኤክስፕሌንስ ዘ ካልቸር ትሪያትስ ዊች አር ኮንሲደርድ ዩኒቨርሳልስ ጀነራሊቲስ ኤንድ ፓርቲኩላሪቲስ ኢን ዘ አይዲያ ኦፍ ኢትኖሴንተሪዝም ካልቸራል ሪላቲቪዝም ዩኒቨርሳል ሂውማን ራይትስ ኤንድ ዘ ቼንጅ ናቹራል ካልቸር የሚለውን ዘ ቼንጂንግ ኔቸር ካልቸር የሚለውን በዚህ ዩኒት እናያለን ማለት ነው። ሁሌም እንግዲህ ፕሊስ ሞጁሎቹን ማንበብ ስትጀምሩ ከኢንትሮዳክሽን ጀምሩ፣ ምክንያቱም ምን መረዳት ምን አይነት ነገሮችን ማንበብ እንደምትችሉ ፍሬ ፍሬ ሀሳቡን ስለሚነግራችሁ ማለት ነው። ዚስ ሴክሽን ዲልስ ዊዝ ሜሬጅ ፋሚሊ ኤንድ ኪንሽፕ። አሁን በዚህ ዩኒት ስለ ጋብቻ፣ ስለ ቤተሰብና ኪንሽፕ እናያለን ማለት ነው። ኢንዲዩስ ኮርስ ስቱደንትስ አር ሪኳየር ቱ አሲም አክቲቭ ሮልስ ኢን ክላስ አክቲቪቲስ ኤንድ ዲስከሽንስ። እንዲሁም ክላስ ላይ ደግሞ በንቃት መሳተፍ እንዳለባችሁ ምናምን እንትን ይላል። ኮንተንትስ ኦፍ ዩኒትስ ዘ ሜጀር ቶፒክስ ቱ ቢ ትሪትድ ኢን ዚስ ዩኒት ኢንክሉድ አሁን ዘ ኔቸር ሚኒንግ አስፔክትስ ኦፍ ኤለመንትስ ኦፍ ሴንትራል ፕሮሚነንት ኢን አንትሮፖሎጂካል ኮንሰፕት ኮልድ ካልቸር። በቃ ስለ ባህል ምንነት እና በቃ ስለ ባህል ተፈጥሯዊ ሁኔታ ሚኒንግ ትርጉሙ፣ እንደገና ደግሞ ኤለመንትስ ኦፍ ካልቸር የሚባሉትን እናያለን። እንደገና ምንድን ነው ቤዝድ ኦን ዲፈረንት ሶሳይቲስ አሁን ከተለያየ ማህበረሰብ አንጻር ነው የምንገልጸው ማለት ነው። ስለዚህ ኮንሰፕት ሰቻስ ፋሚሊ ሜሬጅ ኤንድ ኪንሽፕ ዊዝ ሰም ኦፍ ዜር ማኒፌስቴሽንስ ክላሲፊኬሽንስ ኤንድ ዳይሜንሽንስ አር ዲስከስድ ሂር ኢን ዩ አንደር ዚስ ዩኒት። ስለዚህ ምን ምን አይነት ኮንሰፕቶችን ማጥናት እንዳለባችሁ እንዲያርጋችሁ አንደርስታንድ ማድረግ ትችላላችሁ ማለት ነው። ዩኒት ለርኒንግ አውትከምስ እንግዲህ ይህንን ዩኒት አንብበን ከጨረስን በኋላ ወይም አጥንተን ከጨረስን በኋላ ልናውቃቸው የሚገቡ ዋና ዋና ኮንሰፕቶች አፖን ዘ ሰክሰስፉል ኮምፕሌሽን ኦፍ ዚስ ዩኒት ዩ ዊል ቢ ኤብል ቱ ይልና የመጀመሪያው ዲስክራይብ ዘ ሚኒንግ ኤንድ ካራክተሪስቲክስ ኤንድ ፋንክሽንስ ኦፍ ካልቸር። የመጀመሪያው ምንድነው? ዋት ኢዝ ዘ ሚኒንግ ኦፍ ካልቸር፣ ዋት አር ዘ ካራክተሪስቲክስ ኦፍ ካልቸር ኤንድ ዋት ኢዝ ዘ ፋንክሽን ኦፍ ካልቸር። አሁን ባህል ትርጉሙ ባህልን እንተረጉማለን ወይም የባህልን ዲፊኒሽን እናውቃለን። ካራክተሪስቲክስ ባህልን ባህል ሆኖ እንዲቆም ወይም እንዲኖር መገለጫዎች ውስጥ ምን ሊሆን ይችላል፣ እንደገና የባህል ጥቅም ምንድን ነው የሚለውን እንገልጻለን። ኤክስፕሌን ዘ አስፔክት ኦፍ ካልቸር ዛት ገቨርን ሂውማን ቢሄቪየር ፓተርን የስ ዲቨሎፕ ኤንድ አንደርስታንዲንግ ኦፍ አክሰፕቲንግ ኤንድ ሪስፔክቲንግ ካልቸራል ዲፈረንስስ ኤንድ ዲስክራይብ ዘ መካኒዝምስ ቱ ካልቸር ቼንጅስ የሚለውን ኮንሰፕት በዚህ ዩኒቱን ከጨረሳችሁ በኋላ አንደርስታንድ ታደርጋላችሁ። አንደርስታንድ ዘ ቤዚክ ቢልዲንግ ብሎክስ ኦፍ ሂውማን ሶሳይቲ ሜሬጅ ፋሚሊ ኤንድ ኪንሺፕ ሲስተም። አሁን እንግዲህ መቼም የእኛ ማህበረሰብ እንደ ማህበረሰብ ቆሞ ማለት እንዲቆም ወይም ደግሞ የማህበረሰብ ስብጥር እንዲኖር መቼም ጋብቻ አለ፣ ፋሚሊ አለ፣ ኪንሽፕ አለ። እነዚህን ኮንሰፕቶችም ማየት
አለባችሁ ማለት ነው። ከዛ 2.1 እንግዲህ ዩኒቱን ልንጀምር ነው ማለት ነው። ኮንሰፕቹዋላይዚንግ ካልቸር ዋት ኢዝ ካልቸር ኤንድ ዋት ካልቸር ኢዝ ኖት። ባህል ምንድን ነው? እሺ ባህል ያልሆኑ ነገሮችስ እንዴት ልንገልጻቸው እንችላለን ነው። ሪፍሌክት ዩር ቪውስ ኦን ዘ ፎሎዊንግ ኩዌሽንስ። አሁን እንደዚህ አይነት ጥያቄዎችን ፕሊስ የሆነ ማስታወሻችሁ ላይ ከምታነቡ ማንበብ ስትጀምሩ ጽፋችሁ ቢያንስ ለመያዝ ሞክሩ። ሃው ዱ ዲፋይን ካልቸር፣ ባህልን እንዴት ልንገልጸው እንችላለን? ዋት ዱ ዩ ቲንክ አር ዘ አትሪቢዩትስ ኦፍ ካልቸር ኤንድ ዱ ዩ ቲንክ ካልቸር ዲፈረንሽትስ ሂውማን ቢንግ ፍሮም አዘር አኒማልስ። የስ ባህል የሰው ልጅ ከሌሎች እንስሳት ሊገልጸው ይችላል ዲፈረንሽ ወይም ሊለየው ይችላልን ይለናል። እንግዲህ ይኸውን እነዚህ ጥያቄዎች በጣም መመለስ ያለባቸው ጥያቄዎች ናቸው። የምትመልሷቸው መቼ ነው? ይህንን ቶፒክ አጥንታችሁ ስትጨርሱ ማለት ነው። እንግዲህ ዋት ኢዝ ዘ ሚኒንግ ኦፍ ካልቸር ወይም ደግሞ ሃው ቱ ዲፋይን ካልቸር ከሚለው እንጀምራለን ማለት ነው። ዲፊኒሽን ኦፍ ካልቸር የባህል ትርጉም ማለት ነው። እሺ ዘ ተርም ካልቸር ኢዝ ኖት ዩዝድ ዊዝ ኮንሲስተንት ሚኒንግ። አሁን ባህል የምንለው ነገር ምንድን ነው? ቋሚ የሆነ ትርጉም የለውም። ለምን? ከማህበረሰብ ማህበረሰብ፣ ከሀገር ሀገር፣ ከቦታ ቦታ፣ ከጊዜ ጊዜ ምን ስለሚል ኮንሰፕቱ ስለሚለያይ ማለት ነው። ኢት ኢዝ ዩዝድ ዊዝ ቫሪየስ ሚኒንግስ ኢን ኮመን ሴንስ። እንግዲህ ትርጉሙ የምንረዳው ምንድን ነው? በኮመን ሴንስ ነው። ኮመን ሴንስ ማለት እንግዲህ እንደምንኖርበት አካባቢ ሊሆን ይችላል። በቃ በራሳችን አንደርስታንዲንግ ነው ባህልን ምን ልንገልጸው ምንችል እንጂ ባህል እንደዚህ አይነት ትርጉም አለው ብለን ቋሚ ትርጉም ልንሰጠው አንችልም ነው። አንትሮፖሎጂስትስ ኤንድ ሶሾሎጂስትስ ዲፋይን ካልቸር ኢን ዲፈረንት ዌይስ ሰም ኦፍ ዚየር ዲፊኒሽን ሃቭ ቢን ኮትድ ቢሎ ይላል። እንግዲህ አንትሮፖሎጂስቶች እና ስለ አንትሮፖሎጂ የተለያየ ጥናትና ምርምር የሚያደርጉ እንደገና ስለ ማህበረሰብ ጥናት የሚያካሄዱ ሰዎች ይሄ አንትሮፖሎጂስትስ ኤንድ ሶሲዮሎጂስትስ ማለት እነሱ ናቸው። እና ስለ ባህል ባህልን በተለያየ መንገድ ምን አድርገውታል? ዲፋይን አድርገውታል ነው። እንግዲህ እስኪ አንድ ሶስት አንትሮፖሎጂስት ኤንድ ሶሲዮሎጂስቶች ተጠቅሰዋል። አንዱ ማለት አንዱ ከሌላኛው የገለጹበት መንገድ እንዴት ይለያል የሚለውን ለመለየት እንሞክራለን ማለት ነው። የመጀመሪያው ምን ይላል? ዋይድሊ አክሰፕትድ ኤንድ በጣም በሰፊው ተቀባይነት ነው ያገኘው። ኤንድ ዘ ሞር ኮምፓራቲቭ ዲፊኒሽን ኦፍ ካልቸር ወዝ ፕሮቫይደድ ባይ ዘ ብሪቲሽ አንትሮፖሎጂስትስ ኤድዋርድ ቢ ታይለር። እንግዲህ ይሄ የብሪቲሽ አንትሮፖሎጂስት ስለ ባህል የሰጠው ዲፊኒሽን ወይም ትርጉም በዓለም አቀፍ ደረጃ ተቀባይነትን አግኝቷል ነው። ምን አለ እሱም? ሂ ዲፋይን ካልቸር አስ ካልቸርን ሲገልጸው ምን አለ? ኮምፕሌክስ ሆል ሁች ኢንክሉድስ ኖሌጅ ቢሊፍ አርት ሞራልስ ሎውስ ከስተምስ ኤንድ ኤኒ አዘር ካፓቢሊቲስ ኤንድ ሀቢትስ አኳይርድ ባይ ማን አስ የሜምበር ኦፍ ሶሳይቲ። አሁን እንደዚህ አይነት ኮንሰፕቶችን ስታጠኑ እናንተ ምንድን ነው የምታደርጉት? ወደ ራሳችን ማህበረሰብ አምጡት። ወደ መጣችሁበት ማህበረሰብ ወይም ወደምታውቁት በቃ የሆነ ነገር ላይ አገናኙት። እስኪ ለምሳሌ ይህ ሰውዬው ምንድን ነው ያለ? ባህል ማለት አለ በጣም ውስብስብ የሆነ አካታች፣ ኮምፕሌክስ ሆል ማለት ውስብስብ የሆኑ ነገሮችን የሚያካትት ለምሳሌ የአንድን ማህበረሰብ እውቀት፣ ቢሊፍ፣ እምነት ወይም ሃይማኖቱን፣ አርት ጥበቡን፣ ሞራሉን። ሞራልስ ማለት ደግሞ ይሄ ምንድነው ስነ ምግባሩን ልንለው እንችላለን። ላው ህጉን ያረቀቀውን ወይም የሚጠቀምበትን ህግ ከስተም ማለትም ይኸው ልክ ተመሳሳይ ነው። ኤንድ ኤኒ አዘር ካፓቢሊቲስ ኤንድ ሀቢትስ አኳይርድ ባይ ማን አስ የሚንበሮ ሶሳይቲ። ስ አንድ ሰው በሆነ ማህበረሰብ ውስጥ ሲኖር አክብሮና ተግብሮ ሊኖራቸው የሚችሉትን እውቀት ለምሳሌ እውቀትን የመሰሉ ሃይማኖት ወይም እምነትን የመሰሉ አርት ጥበብን ስነ ምግባር ሎ ከስተም ኤንድ ኤኒ አዘር ካፓቢሊቲስ ኤንድ ሀቢትስ አር አኳይርድ ባይ ማን አስ የሚንበሮ ሶሳይቲ ብሎ ገለጸ። እሺ እንደገና ቢ ማሊ ኖስክ ደግሞ ምን አለ? ሃዝ ዲፋይንድ ካልቸር። ይሄ ደግሞ ካልቸርን ሲገልጽ ምን አለ? አስ ኮሙሌቲቭ ክሪኤሽን ኦፍ ማን አስ ኮሙላቲቭ ክሪኤሽን ኦፍ ማን ሂ ሪጋርድድ ካልቸር አስ ሃንዲ ወርክ ኦፍ ማን ኤንድ ዘ ሚዲየም ስሩ ዊች ሂ አቺቭስ ኢንድስ። ሂ ሪጋርድድ ካልቸር አስ ሃንዲ ወርክ ኦፍ ማን። እንግዲህ የሰው ልጅ የእጅ ስራ ጥበብ የሚገልጽ የሃንዲ ወርክ ኦፍ ማን ነው ከተባላችሁ ለማገንትኖቹ ቃላቶቹን ከስሙ ጋር ራሱ ለማገናኘት ሞክሩ። ምን ይላል? ቢ ማሊ ኖውስክ ምን አለ? ባህል ማለት የሰው ልጅ የእጅ ስራ ጥበብ ወይም የሰው ልጅ የእጅ ስራ ውጤት ዘ ሚዲየም ስሩ ዊች ሂ አቺቭስ
هيز ان ذس انجري ثرو بروسس من ያደረገው ነው ይላል ያዳበረው ነው ወይ በብዙ ጊዜ ጥራቱ ያዳበረው ለምሳሌ አሁን እንደ ያካባቢያችን ለምሳሌ ራሱ የሀገራችን የግብርና ውጤት ራሱ እንደ ባህል ነው የባህል መልከት ነው ሌላም እደ ጥበብን ብትወስዱ አሁን የሽመና ስራ ሊሆን ይችላል ሌላም ሌላም በጣም ብዙ ምታውቁታል የንግድ ስራ አመጀም ባብዛኛውን ተመረው ሳይሆን በባህል እንዲ ስሩ ፕሮሰስ አዳብሮት የመጣ ነገር ነው ስለዚህ ይሄ ሰው የደሞ ባህል ማለት የካንዲ ወርክ ኦፍ ማን ዘ ሚዲየም ስሩ ዊች ሂ አቺቭስ ሂዝ ኢንድስ ኤስ እሺ ሮበርት ብስራቴድ ሳይዝ ይሄ ደሞ ሮበርት ብስራቴድ ደሞ ምን አለ ካልቸሪ ዘ ኮምፕሌክስ ሆል ዛት ኮንሲስት ኦፍ ኤቭሪቲንግ ዊ ቲንክ ዱ ኤንድ ሃቭ አስ ኤ ሜምበርስ ኦፍ ሶሳይቲ አሁን ይሄ ሮበርት ቢስራቴድ ደግሞ በሶስተኛ ደረጃ ዲፋይን ያደረገ ባህልን ዲፋይን ያደረገ እንዴት ዲፋይን አደረገው ባህል ማለት እንግዲህ ሁሉንም አካታች ነው ግን ይሄም ሲባል ምን ማለት ነው ዛት ኮንሲስት ኦፍ ኤቭሪቲንግ ዊ ቲንክ እንግዲህ ምናስበውን ማንኛውንም ነገር ምንሰራውን ማንኛውንም ስራ እንደገና ደግሞ ሃቭ ኤ ሜምበርስ ኦፍ ኤ ሶሳይቲ በሆነ ማህበረሰብ ውስጥ ስንኖር ምናስበውን ማንኛውንም ነገር እና ምንሰራውንም ማንኛውንም ነገር አካቶ ይይዛል አለ እሺ ስለዚህ combining several of these definitions we may define culture as a common way of life shared by a group of people it includes all things beyond nature and biology ስለዚህ እንግዲህ እነዚህ ሶስቱ አንትሮፖሎጂስቶች እና ሶሺዮሎጂስቶች define ያደረጉትን የካልቸር definition መነሻ በማድረግ ወይም ጽንሰ ሐሳብ ወይም concept መነሻ በማድረግ ባህል ማለት combining the several of these definitions we may define culture as a common way of life shared by a group of people it includes all things beyond nature and biology ያያችሁት ይሄ ማለት ምን ማለት ነው ከተፈጥሮና ከባህል ማለት ከባዮሎጂ በላይ ማለት አንዳንዴ ባህልን ለመግለጽ ስካክ ድረስ ይሆናል ማለት እንግዲህ እንደየ ማህበረሰቡ በታዩት ባህል በጣም ምንድነው ዲቴል የሆነ ነው ጥልቅ ነው እና ምንድነው በተፈጥሮ ራሱ መረዳት ተፈጥሮን እንደመረዳው ራሱ ባህልን ላነረዳው እንችላለን እንደገና ደግሞ ልክ የኛን ባዮሎጂካል ቢሄቪራችንን እንደመረዳው ራሱ ባህልን ላነረዳው እንችላለን ስለዚህ it includes all things beyond nature and biology yes ስለዚህ therefore culture is moral intellectual and spiritual discipline for advancement in accordance with the norms and values based on accumulated heritage ላ ስለዚህ ባህል ማለት ምን ማለት ነው is a moral intellectual and spiritual disciplines for advancement in accordance with the norms and values based on what accumulated heritage so culture is a system of learned behavior shared by and transmitted among the members of the group ስለዚህ culture ማለት ምን ማለት ነው እንግዲህ ከጊዜ ወደ ጊዜ ወይም ከበቃ ምንድነው ከጊዜ ወደ ጊዜ እየተማር ነው የመጣን አዎ መቼም culture ምንድነው እንዲሁ ከመሬት አናገኘውማል ከቤተሰቦቻችን ከማህበረሰቡ በቃ የት ከቦታ ቦታ سنንቀሳቀስ እና ዛ ቦታ ላይ ለተወሰነ ሰዓት سنቆይ ምን ለምደው ነው ስለዚህ culture is learned behavior ምንድነው በመማር የሚዳብር and shared by ማለት ደግሞ ምንድነው ካንድ ቤተሰብ ወደ ሌላ ቤተሰብ ካንድ ማህበረሰብ ወደ ሌላ ማህበረሰብ እንዲሁም ካንድ ሀገር ወደ ሌላ ሀገር ምን የሚችል ሊሸጋገር ወይም ሊወረስ የሚችል and transmitted among the members of the group አዎ ካንድ ግሩፕ ወደ ሌላ ግሩፕ ምን ይላል ይዛመታል ነው so culture is collective heritage learned by individuals and passed from one generation to another አሁን ምንድነው culture ማለት ምን ማለት ነው የቅርሶች ስብስብ ነው heritage ማለት ቅርስ ማለት ነው culture is a collective heritage የቅርሶች ስብስብ ነው learned by individuals እያንዳንዳችን ለነማረው የምንችለው እንደገና ደግሞ ካንድ ጄነሬሽን ካንድ ትውልድ ወደ ሌላ ትውልድ ሊወራረስ ወይም ሊተላለፍ የሚችል ምንድነው ነው ይለናል እሺ ስለዚህ the individual receives culture as a part of social heritage and in turn may reshape the culture and introduce changes which then become part of the heritage of succeeding generations ila ስለዚ አሁን እያንዳንዳችን ምን እናረጋለን ባህልን ምን እናላለን እንቀበላለን as a part of men የማህበረሰቡ ቅርስ አርገን እንቀበለዋለን እንግዲህ ሁላችንም እንደምናውቀው ከየመጣንበት ማህበረሰብ የሆነ ይወረስ ነው ባህል አለ ስለዚህ አን ባህል ምን አርገነዋል አክሴፕት አርገን
ወስደነዋል ማለት ነው። ያም ለዛም ነው አሁን ለምሳሌ አለባበሳችን፣ አነጋገራችን፣ ነገሮችን የምንገልጽበት ወይ እንደገና ደግሞ እምነታችን ራሱ ከማህበረሰባችን ጋር ብዙም ያልወጣ ያልሆነው የሆነ ከማህበረሰቡ የወጣ ትንሽ ነገር እንኳ ካደረግን ተጋኖ ጎልቶ ይወጣብናል ማለት ነው። ስለዚህ ይህንን ነገር እንትን ስለዚህ ባህልን ከማህበረሰቡ ልክ እንደ ቅርስ ምን አድርገነዋል? ተረክበነዋል ማለት ነው። ስለዚህ ግን ያንን የተቀበልነውን ባህል ግን ምን ማድረግ እንችላለን? እንደገና ሪሸፕ ወይም ሞዲፋይ ማድረግ እንችላለን፣ ማሻሻል እንችላለን ማለት ነው። ኤንድ ኦልሶ ኢት ኢንትሮዲስስ ቼንጅስ ዊች ዘን ቢከም ፓርት ኦፍ ዘ ሄሪቴጅስ ኦፍ ዘ ሰክሲዲንግ ጀነሬሽንስ። እንግዲህ ለተከታዩ ማህበረሰብ ወይም ቀጣይ ለሚመጣው ጀነሬሽን ባህልን ለማስተላለፍ የሆነ ለውጥ ሊኖረው ይችላል ማለት ነው። ለምሳሌ እንኳ ብትወስዱ አሁን ምንድን ነው በዩኒስኮ የተመዘገቡ የተለያዩ ባህሎች አሉ። አንድ ሀገራችን ለምሳሌ የከተራ ባህልን ብትወስዱ፣ ሌላ የደመራ ሌሎችም አሉ በጣም ብዙ። እና እነሱ ባህሎች በፊት ምንድን ነበሩ ብዙ የማይታወቁ ነበሩ፣ ግን ማህበረሰቡ በጣም እንትን እያለ ወደ ለባህሉ ሀሳቡ እየጠነከረ ምናምን ሲመጣ እየተሻሻሉ አሁን ካለው ትውልድ ላይ ደርሰዋል ነው። ስለዚህ እንዲህ እያደረጋችሁ መረዳት ነው። 2.2 ካራክተሪስቲክ ፌቸርስ ኦፍ ካልቸር ይለናል። 2.2 ካራክተሪስቲክ ፌቸርስ ኦፍ ካልቸር የባህል ዋና ዋና መገለጫዎች ምን ሊሆኑ ይችላሉ? አሁን እዚህ ጋር በደንብ ትኩረት ማድረግ ያስፈልጋል። አሁን ዲር ስቱደንትስ ፎር ዘ ቤተር አንደርስታንዲንግ ዘ ኮንሰፕት ኦፍ ካልቸር ኢት ኢዝ ነሰሰሪ ፎር አስ ቱ ናው ኢትስ ሜን ፌቸርስ። ተማሪዎች ይላል እንግዲህ ስለ ባህል ጥልቅ የሆነ እውቀት እንዲኖራችሁ ከፈለጋችሁ የባህልን ዋና ዋና መገለጫዎች ማወቅ ይጠበቅባችኋል። እሺ፣ የመጀመሪያው ምን ይላል? ካልቸር ኢዝ ለርንድ። የስ። ሁለተኛ ምን ይላል? ካልቸር ኢዝ ሸርድ። ቀጥሎ ካልቸር ኢዝ ሲምቦሊክ። የሚገራርሙ ተርሞች ናቸው። ካልቸር ኢዝ ኦል ኢንኮምፓሲንግ፣ ካልቸር ኢዝ ኢንተግሬትድ፣ ካልቸር ካን ቢ አዳፕቲቭ ኤንድ ማል አዳፕቲቭ፣ ዘን ካልቸር ኢዝ ዳይናሚክ እንልና እንጨርሳለን ማለት። ስለዚህ አሁን እያንዳንዱ ኮንሰፕት ምን ማለት ነው የሚለውን እኔ እስኪ ካልቸር ኢዝ ለርንድ ስንል ምን ማለት ነው? አሁን ካልቸር በትምህርት ይዳብራል ወይም ካልቸር ኢዝ ለርንድ። ስለዚህ ካልቸር ኢዝ ኖት ትራንስሚትድ ጄኔቲካሊ ራዘር። እንግዲህ መቼም ባህል በሄሬዲቲ እንደ አይደንቲቲ አማካኝነት ወይም በጂን አማካኝነት ከትውልድ ትውልድ ሊተላለፍ አይችልም ነው። ስለዚህ ካልቸር ኢዝ ኖት ትራንስሚትድ ጄኔቲካሊ ራዘር ኢት ኢዝ አኳየርድ ስሮ ዘ ፕሮሰስ ኦፍ ለርኒንግ ኦር ኢንተራክቲንግ ዊዝ ዋንስ ኢንቫይሮንመንት። ስለዚህ ባህልን ልናገኘውና ልንቀበለው የምንችለው ምን በማድረግ ነው? ከአንድ ማህበረሰብ ጋር ወይም ከሆነ ኢንቫይሮንመንት ጋር ባለን መስተጋብርና ልክ ከዛ የዛን ማህበረሰብ ወይም የዛን ኢንቫይሮንመንት የተለያዩ ድርጊቶች ወይም ክንውኖች መቀበል ከቻለን ምን አለን ማለት ነው? ካልቸርን ተማርን ማለት። ስለዚህ ባህል ልንማረው የምንችለው ነገር ነው ነው። እሺ፣ ሞር ዛን ኤኒ አዘር ስፒሽስ ሂውማን ሪሌይስ ኦን ሞር ዛን ኤኒ አዘር ስፒሽስ ሂውማን ሪሌይስ ፎር ዜር ሰርቫይቫል ኦን ቢሄቪየር ፓተርንስ አር ለርነት። እንግዲህ ከሌሎች ስፒሽሶች ወይም እንግዲህ ከሌላ ስፒሽስ በተለየ የሰው ልጅ እንግዲህ ምንድነው የሆነ የሚሄድበትን አካባቢ ምን የማድረግ ባህሪ ያለው የመልመድ ወይም አዳፕት የማድረግ ወይም የመማር ምን አለው ባህሪ አለው ማለት። ስለዚህ ሂውማን ሃቭ ኖ ኢንስቲንክት ዊች ጄኔቲካሊ ፕሮግራምድ ቱ ዳይሬክት ቱ ቢሄቭ ኢን ኤ ፓርቲኩላር ወይ። ስለዚህ ሂውማን ሃቭ ኖ ኢንስቲንክት ዊች ጄኔቲካሊ ፕሮግራምድ ቱ ዳይሬክት ቱ ቢሄቭ ኢን ኤ ፓርቲኩላር ወይ። ዚስ ፕሮሰስ ኦፍ አኳይሪንግ ካልቸር አፍተር ዊ ቦርን ኢዝ ኮልድ ኢንካልቸሬሽን ይባላል። እንግዲህ ከተወለድን በኋላ ባህልን የምንቀበልበት ወይም ባህልን የምንማርበት ወይም የምናቅበት ስነ ዘዴ ምን ይባላል? ኢንካልቸሬሽን ይባላል። ዘ ፕሮሰስ ኦፍ አኳይሪንግ ካልቸር አፍተር ዊ ቦርን ኢዝ ኮልድ ኢንካልቸሬሽን። አሁን ፊሊን ዘ ብላንክ ስፔስ ላይ እንደዚህ አይነት ጥያቄ ልትጠየቁ ትችላላችሁ። እና ደግሞ ጀነራል ኮንሰፕቱን አስቀምጠው ደግሞ መልቲፕል ቾይዝ ላይ አሁን ካልቸር ኢዝ ሸርድ፣ ካልቸር ኢዝ ለርንድ ምናምን እያሉ ሊጠይቋችሁ ይችላሉ። እናንተ ግን በደንብ ጽንሰ ሀሳቡን ለመረዳት መሞከር ነው። ስለዚህ ኢንካልቸሬሽን ሚንስ ኢዝ ስፔሲፊካሊ ዲፋይንድ አስ ዘ ፕሮሰስ ባይ ዊች አን ኢንዲቪዥዋል ለርንስ ዜር ዘ ሩልስ ኤንድ ቫሊውስ ኦፍ ዋንስ ካልቸር። አሁን ኢንካልቸሬሽን ማለት ምን ማለት ነው? አንድ ሰው ወይም አንድ ህፃን ከተወለደ በኋላ ከዛ ማህበረሰብ ላይ
በዛ ማህበረሰብ ውስጥ ሲኖር ወይም ሲያልፍ እንግዲህ እድሜው ከህፃንነቱ ተነስቶ እድሜው እያደገ እያደገ ሲመጣ የሚማረው የተለያየ የባህል ጽንሰ ሀሳቦች አሉ። ስለዚህ ወይም የተለያዩ ባህሎች አሉ፣ ማህበረሰቡ የሚከተላቸው በየቀኑ የሚያከናውናቸው ባህሎች አሉ። ስለዚህ እነሱም ባህሎች በሂደት አንድ ሰው ከተወለደ በኋላ እንግዲህ ህጉን ሊሆን ይችላል ባህሉን፣ እሴቱን፣ የባህሉን እሴት ወይም የባህሉን ህግ እና ደንብ ማወቅ ምን ይባላል? ኢንካልቸሬሽን ይባላል ነው። እሺ፣ ካልቸር ኢዝ ሸርድ። ካልቸር ምንድን ነው በአጭሩ? ካልቸር ኢዝ ሸርድ ማለት ካልቸር ምንድን ነው? አካታች ነው እንደማለት ነው። ወይም ደግሞ ምንድን ነው በአጭሩ ልንወርሰው ወይም የሆነን ባህል ለሆነ ሰው ለሆነ ማህበረሰብ ልናካፍለው እንችላለን ነው፣ ወይም ልናወርሰው እንችላለን። ፎር ኤቲንግ አይዲያ ኦር ቢሄቪየር ፓተርን ቱ ኳሊፋይ አስ ቢንግ ካልቸራል ኢት መስት ሃቭ ኤ ሸርድ ሚኒንግ ባይ አት ሊስት ቱ ፒፕል ዊዝን ኤ ሶሳይቲ። ስለዚህ አሁን አንድ ሰው ከሌላ ሶሳይቲ ላይ ከሌላ ማህበረሰብ ቢኖር፣ አንድ ሰው ደግሞ ከሌላ ማህበረሰብ ቢኖር፣ ለምሳሌ ይሄ ማለት እኮ ምንድን ነው በሀገራችን ውስጥ ኦልሞስት አሁን ከ80 በላይ ብሔር ብሔረሰቦች አሉ ተብሎ ይታሰባል። 80 በላይ ብሔር ብሔረሰቦች አሉ ማለት ከ80 በላይ ባህል አለ ማለት። ስለዚህ የአንዱ ማህበረሰብ ለምሳሌ እንዲሁ ሁለት ብንወስድ፣ አንድ ሰው ከኦሮሚያ ብንወስድ፣ አንዱ ሰው ደግሞ ከአማራ ወይም ከትግራይ ወይም ከጉራጌ ወይም ከሲዳማ ብንወስድ፣ እነዚህ ሰዎች ምንድነው ሁለቱ በሚገናኙበት ሰዓት አንዱ ከሌላኛው የሚያደርጉት ሸር የሚያደርጉት የሆነ ባህል አለ ማለት ነው። እንግዲህ የቋንቋ አገላለጽ ሊሆን ይችላል፣ አለባበስ ሊሆን ይችላል፣ አመጋገብ ሊሆን ይችላል፣ ከስተም ሊሆን ይችላል፣ ወይም ቢሊፍ ብቻ ብዙ ነገር አለ። እናንተ ትረዱታላችሁ ብዬ አስባለሁ። ስለዚህ በዚህ ኮንሰፕት ካልቸሪዝም እንላለን፣ ሸርድ እንላለን ማለት ኢን ኦርደር ፎር ሶሳይቲ ቱ ኦፕሬት ኢፌክቲቭሊ ዘ ጋይድላይንስ መስት ቢ ሸርድ ባይ ኢትስ ሜምበርስ። ስለዚህ ኢን ኦርደር ፎር ሶሳይቲ ቱ ኦፕሬት ኢፌክቲቭሊ እንግዲህ ጠንካራ የሆነ ማህበረሰብ እንዲመሰረት ከተፈለገ ዘ ጋይድላይንስ መስት ቢ ሸርድ ባይ ኢትስ ሜምበርስ። ጋይድላይንስ ማለት እንግዲህ ባህል ሊያካትታቸው የሚችሉ ኮንሰፕቶች ማለት ነው። ለምሳሌ ላውን ለውስ ልትወስድ ይችላል፣ ካስተምስ ሩልስ ኤንድ ሬጉሌሽንስ ኦፍ ዛት ካልቸር። እንደገና ደግሞ በጣም ብዙ መገለጫዎች አሉ። እነሱ በማህበረሰቡ ላይ ምን ማለት አለባቸው? በትክክል መተላለፍ አለባቸው ማለት። ዊዛውት ሸርድ ካልቸር ሜምበርስ ኦፍ ሶሳይቲ ውድ ቢ አንኤብል ቱ ኮሚኒኬት ኤንድ ኮኦፕሬትስ ኤንድ ኮንፊውዥን ኤንድ ዲስኦርደር ወርልድ ሪዛልት። እያሳያችሁት እንግዲህ በማህበረሰቡ ላይ ካልቸር በትክክል ምን ማይል ከሆነ ባህል ማይተላለፍ ከሆነ ማህበረሰቡ ምንድን ነው ትክክለኛ የሆነ መግባቦት አሁን በትክክል ሊግባባ አይችልም። አሁን የሆነ ሀሳብ ተነስቶ በዛ ሀሳብ ላይ በትክክል ሊግባቡ አይችሉም ማለት ነው። እንደገና ደግሞ ትብብር አይኖርም። ትብብር ታውቃላችሁ መቼም ሀገራችን ውስጥ ያለውን መተባበር ምናምን ማህበረሰቡ እንዴት አይነት ትብብር እንደሚያደርግ አሁን ለምሳሌ በተለያዩ ወደ ገጠሩ አካባቢ ከሄዳችሁ በግብርና ስራ እንዴት እንደሚተባበር፣ በከተማ ደግሞ ከሄዳችሁ የሆነ የባህል ምናምን ጊዜ ሙስሊሙ ክርስቲያኑ እንዴት እንደሚተባበር ምናምን ታውቃላችሁ። እና ይኸውም ምንድነው ባህል ምን ስለሚል ነው ካልቸር ኢዝ ሸርድ የሚለውን በደንብ ያዙ። ይህ ነገር ካልሆነ ግን ባህሉ ምን ሊሆን ይችላል? የሆነ ብዥታ ሊፈጥር ይችላል። አንድ እንደገና ደግሞ ምንድነው ኦርጋናይዝድ ያልሆነ ወይም ደግሞ ኦርጋናይዝድ ያልሆነ ወይም ይሄ አጠራጣሪ የሆነ ምን ይፈጠራል ማህበረሰብ ሊፈጠር ይችላል። እሺ፣ ካልቸር ኢዝ ሲምቦሊክ። መቼም ባህል የአንድ ማህበረሰብ ምልክቱ ነው፣ በቃ መገለጫው፣ ምንም ጥያቄ የለውም። ካልቸር ኢዝ ሲምቦሊክ። ሲምቦሊክ ሚንስ ዞ ኢት ኢዝ ዩኒክ ኤንድ ክሩሻል ቱ ሂውማንስ ኤንድ ቱ ካልቸራል ለርኒንግ። ካልቸር ኢዝ ሲምቦሊክ ስንል ዞ ኢዝ ዩኒክ ኤንድ ክሩሻል ቱ ሂውማንስ ኤንድ ቱ ካልቸራል ለርኒንግ። የሲምቦል ኢዝ ሰምቲንግ ቨርባል ኦር ነን ቨርባል። አሁን ባህል የአንድ ማህበረሰብ ምንድን ነው መገለጫ ምልክት ነው ስንል እንግዲህ በቨርባል ወይም በቃል ሊሆን ይችላል፣ ወይም ደግሞ ነን ቨርባል ልንገልጸውም እንችላለን ነው ዊዝን ኤ ፓርቲኩላር ላንጉጅ። ለምሳሌ የሆነን ቋንቋ በመጠቀም እንግዲህ በምልክትም ሊገለጥ ይችላል፣ ወይም ደግሞ በራሱ በጽሁፍም ሊገለጥ ይችላል ነው። ኦር ካልቸር ዛት ከምስቱ ስታንድ ፎር ሰምቲንግ ኢለስ so else there need be no obvious natural or necessary connection between the symbol and what is symbols. እንግዲህ መረዳት ያለባችሁ ነገር አንድ ማህበረሰብ የባህልን ይገልጻል ብሎ የሆነ ያስቀመጠው ምልክት አለ። ያ ምልክት ግን ምኑን አይገልጽም?
تفطروي هنا يبهالون تفطروي هنا تاي جلسم عند جانا دمو كمنو غار كسيمبولو غار راسو قطتنيا غنوميناتم لا ينوراو يشلان اشي اي سيمبول مينينج از نوت اولويز اوبيس انغدي سيمبولو يبهال مغلچا بلو ياسقمطو نغر كولين من لا يون يشلان بهالون بتيكل لا يجلس يشلانو بچا غن يا ما برسب غن من يلوال بهالين يجلس اغلو አስቀምጦታል ነው however many symbols are powerful and often triggers behavior or emotional status for example the designs and colors of the flags of different countries represent symbolic associations with abstract ideas and concepts አሁን ለምሳሌ አንዳንድ የባህል መገለጫ እንደ ባህል መገለጫ ሊወሰዱ የሚችሉ ነገሮች ለምሳሌ the designs and colors of the flags of the different countries የተለያዩ ሀገራት ምን ሰንደቅ ዓላማቸውን ዲዛይን ያደረጉበት መንገድ እንደገና ደግሞ ለሰንደቅ ዓላማቸው የሰጡት የካለር ለምሳሌ ኢትዮጵያን ሰንደቅ ዓላማ መውሰድ ይችላልላችሁ የክልሎችን ሰንደቅ ዓላማ መውሰድ ይችላልላችሁ ይሄ ነገር ግን ምን ያደርጋል represents the symbolic association with abstract ideas and concepts እንግዲህ የሀገራቱን ምን ይላል ያላቸውን ስለ ሀገራቸው ያላቸውን ሐሳብ ጥንካሬ በቃ ሀገራቸው የሚገልጹበት መንገድ ማህበረሰቡ የሚገልጹበት መንገድ በሰነ ስርዓት ያሳያል ነው እንግዲህ እንደውም አንዳንዴ ሰንደቅ ዓላማ የተለያየ ሀገራት ሰንደቅ ዓላማ ክስና ይመጻፍ ካላነ በምን ምናም በሰቀር ኮንሰፕቱ ራሱ በትክክል ላይገባ ይችላል ማለት እሺ እንቀጥላለን ካልቸር ኢዝ ኦል ኢንኮምፓሲንግ ይላል ምን ማለት ነው ይሄ ደግሞ ስንል ካልቸር ኢዝ ኦል ኢንኮምፓሲንግ ካልቸር ኢንኮምፓሰስ ኦል አስፔክትስ which affects people in their everyday lives ስለዚህ ካልቸር ኮምፕራይዘስ ካውንትለስ ማቴሪያል ኤንድ ነን ማቴሪያል አስፔክትስ ኦፍ ሂዩማን ሊቭስ አሁን ባህል በሰው ልጆች ያናኗር ዘይቤ ላይ እንግዲህ በማቴሪያል ማለት እንግዲህ ሊዳሰሱ ሊጨበጡ በሚችሉ ወይም ደግሞ ነን ማቴሪያል ሊዳሰሱ ወይም ሊጨበጡ በማይችሉ ነገሮች ያንድን ሰው ያናኗር ዘይቤ ወይም የማህበረሰቡን ያናኗር ዘይቤ ሊገልጽ ይችላል ነው ዘስ when we talk about a particular people's culture we are referring to all of its man-made objects ስለዚህ አሁን ስለ አንድ ማህበረሰብ ወይም ስለ አንድ የሆነ ማህበረሰብ ወይም የሆነ ሰው ባህሉ ማውራት ስናወራ ወይም ባህሉን ስንገልጽ ምን ምን ነው ልንገልጽ ምን ይችላል አንደኛ በሰው ልጅ የተሰሩ የተለያዩ ኦብጀክቶችን ወይም የሰው ልጅ የእጅ ስራ ውጤት የሆኑ የተለያዩ እቃዎችን ልናነሳ እንችላለን እንደገና የተለያዩ ሐሳቦችን የዛን ማህበረሰብ የተለያዩ ሐሳቦችን ልናነሳ እንችላለን እንደገና አክቲቪቲስ ዌዘር ዞስ ኦፍ ትራዲሽናል ኦልድ time things of the past or those created laterally ይሄን አይነት ኮንሰፕት እናነሳ እንችላለን ማለት ነው እሺ and also culture is the sum total of human creation እንግዲህ ባህል ማለት ምን ማለት ነው የሰው ልጅ እንግዲህ ምንድነው የፈጠራ ውጤቱ ድምር እንደገና ደግሞ intellectual technical artistic physical and moral እንግዲህ አሁን የያ ማህበረሰብ አሁን ስለሆነ ማህበረሰብ ከሆነ ስለባሉ ያነሳን ያለው ያ ማህበረሰብ ቴክኒካሊ የሚጠቀምባቸው ቴክኒካሊ የሆኑ የተለያዩ ነገሮች አሉ እዳ ጥበብም የሚገልጽበት መንገድ አለ እንደገና ደግሞ ፊዚካሊ እሺ አካላዊ ባህሪውን ራሱ ስናይ የሚገልጽበት አሁን በቃ የሚገለጽበት የራሱ የሆነ የቻለ እንትን አለ ማለት ስለዚህ የነዚህ ሁሉ ድምር ውጤት ግን ምን ይባላል ባህል ይባላል ማለት ስነ መግባሩን ሁሉ ራሱ ካየ indagana it is a complex pattern of living that directs human social life and which each now generation must learn and to which they eventually add with dynamics of the social world and the changing environmental conditions ilana eshi culture is integrated ahon culture demo integrated culture is integrated sinal min malat naw culture is integrated አሁን ካልቸር መቼም ምንድነው ይወራረሳ ወይም ተወራራሽ ነው እንደማለት ነው እሺ ካልቸር አር ኖት ሃፓዛርድ ኮሌክሽንስ ኦፍ ካስተምስ ኤንድ ቢሊፍስ እንግዲህ ባህል ስንል በአጋጣሚ ዝም ብሎ የከስተሞችና የተለያዩ እምነቶች ስብስብ ሊሆን ሆኖ የተገኘ አይደለም ነው ኢንስቴድ ከዚህ ልቅ culture ማለት ምን ማለት ነው culture should be እንዴት ተገኘ ስንል culture should be a total of integrated wholes or parts of which to some degree are interconnected with one another so when we view culture as integrated system ስለዚህ ባህልን እንደ integrated system ስንወስደው we can begin to see how particular culture
tries fit into the whole system and consequently how they tend to make sense within that context. አዎ ስለ ለምሳሌ እንግዲህ የአንድ ማህበረሰብ ብዙ የባህል መገለጫዎች ሊኖሩ ይችላሉ። አንዱን ባህል ነጥቀን አውጥተን ግን ይሄ ባህል ከዛ ማህበረሰብ ጀነራል ባህል ጋር ያለውን ግንኙነት ስናይ ከእንግዲህ ያ ባህል ከጀነራል እንግዲህ ማህበረሰቡ ከሚገለጽበት ባህል ብዙም ያልወጣ ከሆነ ምን እንላለን? ባህል ካልቸር ኢዝ ኢንተግሬትድ እንላለን ነው። ዊ ካን ቢግን ቱ ሲ ሃው particular culture tries fit into the whole system ila azigaun badam biut we can begin to see how particular culture tries fit into the whole system consequently how they tend to make sense within that context yes selezi culture is a system ngidi culture malat min malat a system culture is a system change in one aspect will likely generate changes in another aspect aun culture malat yona system no ngidi የሆነ አንድ አስፔክቱ ሲቀየር ምን ሊያደርግ ይችላል? will likely generate change in another aspect. አንዱ አስፔክት ሲቀየር ሌላኛው አስፔክት ላይ ምን ሊያደርግ ይችላል? ለውጥ ሊያመጣ ይችላል ነው። እሺ and a good way of describing this integrated nature of culture is by using the analogy between culture and a living organism. ስለዚህ ካልቸርን የካልቸር ኢንተግሬትድ ነው ምን ለምሳሌ to define the integrated nature of culture we can use the analogy between our culture and a living organism. That means the physical human body comprises a number of systems. The physical human body comprises a number of systems. ለምሳሌ የሰው ልጅ እንግዲህ የተገነባው መቼም ከተለያዩ ሲስተሞች ነው እናቃለን። respiration system እንላለን፣ digestive system እንላለን፣ excretion system እያለን ሌላም እንጠራቸዋለን። እንግዲህ ከነዚህ የሰው ልጅ ሰውነቱ ከነዚህ ሲስተሞች የተገነባ ነው። ስለዚህ all functioning to maintain the overall health of the organism. እንግዲህ የሰው ልጅ ጤናማ ሆኖ እንዲኖር ወይም ለረጅም ሰዓት እንዲቆይ እነዚህ ሲስተሞቹ የየራሳቸውን የሥራ ድርሻ መወጣት አለባቸው ነው። including among others such systems አሁን ለምሳሌ the respiratory system, the digestive system, yes, the skeletal system, excretory system, the reproductive system and the lymphatic system. እንግዲህ ባህልም ኢንተግሬትድ ስንል ነው ተወራራሽ ነው ስንል እንደዚህ ነው። ያንድ ማህበረሰብ ባህል ሆኖ እንዲቆም መቼም የብዙ ነገሮች ስብጥር ሊሆን ይችላል። ለምሳሌ ማሳያ ሳምፕል የሀገራችንን ብትወስዱ አሁን የግብርና የአስተራረስ ስነዘዴውን ብታዩት አንድ የባህሉ መገለጫ ነው። የአለባበስ ስነዘዴውን ብታዩት አንድ የባህል መገለጫ ነው። የአመጋገብ ስነዘዴውን ብትወስዱት አንድ የባህል መገለጫ ነው። ግን እነዚህ ሙሉ ኢንተግሬትድ ሆኖ አንድ ማህበረሰብ በማህበረሰብ ደረጃ ምንድን ነው በማህበረሰብ ደረጃ እንዲቆም ያደርገዋል ነው። ነምበር 6 ከዘ 6 ፊቸርስ ኦፍ ካልቸር ኢዝ ካልቸር ካን ቢ አዳፕቲቭ ኤን ማላዳፕቲቭ። እንግዲህ ባህል የምንለው ነገር ምንድነው? ይለመዳል ነው። ስለዚህ ሂውማንስ ሃብ ቦዝ ባዮሎጂካል ኤንድ ካልቸራል ዌይስ ኦፍ ኮፒንግ ዊዝ ኤንቫይሮንመንታል ስትረስስ ይላል። አሁን የሰው ልጅ ይሄ የአካባቢ ውጥረት ሲባል እንግዲህ ወይ ሙቀት መጠነ ሙቀቱ ሊሆን ይችላል ወይም ደግሞ አሁን የማህበረሰቡን ያናኗር ዘይቤ ራሱን መልመድ ኢንቫይሮንመንታል ስትረስ አድርገን ልንወስደው እንችላለን። ለምሳሌ ቋንቋ ሊሆን ይችላል፣ አመጋገቡ ራሱ መቼም አንድ ማህበረሰብ ከሌላ ማህበረሰብ ጋር አይመሳሰልም። ስለዚህ ሂውማንስ ሃብ ባዮሎጂካል ኤንድ ካልቸራል ዌይስ ኦፍ ኮፒንግ ዊዝ ዋት ኢንቫይሮንመንታል ስትረስ። የሰው ልጅ ይሄ የአካባቢ ውጥረትን የሚቋቋምበት ወይም የሚቋቋምበት በሁለት አይነት መንገድ ነው የሚቋቋመው ማለት ነው። አንደኛው በባዮሎጂ በስነ ህይወታዊ መንገድ፣ ሌላ ደግሞ በባህላዊ መንገድ ማለት ነው። እሺ ቢሳይድስ አወር ባዮሎጂካል ሚንስ ኦፍ አዳፕቴሽን ዊ ኦልሶ ዩዝ ካልቸራል አዳፕቲቭ ኪትስ። እንግዲህ ባዮሎጂካል አዳፕቴሽንን እንግዲህ በባዮሎጂ አማካይነት እንግዲህ ባዮሎጂካል ሜትዶች የተለያዩ ሜትዶችን ተጠቅመን ምን እናደርጋለን የሆነን አካባቢ ወይም ምን እናደርገዋለን አዳፕት እናደርገዋለን። ግን ከዚህ በተጨማሪ ምን በባህላዊ መንገድም የሆነን አካባቢ ምን ማድረግ እንችላለን አዳፕት ማድረግ መለማመድ ወይም ለምደን መኖር እንችላለን ነው። ዊች ኮንቴንስ ኮስተመሪ አክቲቪቲስ ኤንድ ቱልስ ዛት ኤድ አስ ይለናል። ፒፕል አዳፕት ዘምሰልቭስ ቱ ዘ ኤንቫይሮንመንት ዩዚንግ ካልቸር። የሰው ልጅ የሆነን አካባቢ ምን በምን አማካኝነት ሊለምድ ይችላል? ባህልን በመጠቀም ሊላመደው ይችላል ነው።
سلازي زابلتي تو ادابت ذم سيلفز تو اي بارتيكولار اني ايكولوجيكال كونديشن ان لايك اذر انيمالز ميكس هيومن يونيك አያችሁት እንግዲህ የሰው ልጅ የሆነን አካባቢ በየተለያየ ኢኮሎጂካል ኮንዲሽኖችን በመጠቀም የመለማመድ ይላመዳል ስለዚህ ይሄ ደግሞ ምን ያደርጋል ከሌላው እንስሳት ምን ይለዋል ይለየዋል ነው አቃ yes ስለዚህ makes human unique ይሄን ባህሪው ምን ያደርጋል በሰው የሰው ልጅ unique ያደርጋል ነው ስለዚህ culture has allowed the global human population to grow from less than 10 million people fourthly after the end of the last age to more than 7 billion people today አሁን የሰው ልጅ እዚህ ጋር አሱ አንደርስታንድ ማድረግ ይችላል አሁን የሰው ልጅ በባህልን በመጠቀም ምን አድርጓል the global human population to grow የዓለም የህዝብ ብዛት እንግዲህ ከ10 million ተነስቶ አሁን ምን ደረጃ ላይ ደርሷል እስከ ወደ 7 billion ከፍ ብሏል ነው emir 10000 years later this ability is attributed to human capacity for creating and using culture ይሄም የሆነው በት ምክንያት ምንድነው የሰው ልጅ የባህልን በመጠቀም የተለያዩ ነገሮችን ምን ያደርጋል ፈጥሯል እንደገና ደግሞ የተለያዩ ነገሮችን ምን ብሏል ተጠቅሟል በምን አማካይነት ባህልን በመጠቀም አሁን እንግዲህ ባለም አቀፍ ደረጃ የሰው ልጅ ቁጥሩ እንደዚህ ከፍ ያለው ከ10 ሚሊዮን ወደ እስከ 10 ሚሊዮን ወደ 7 ቢሊዮን አሳባችሁት እንግዲህ አስቡት በደም ከ10 ሚሊዮን ወደ ምን ነው ከፍ ያለው ከ10 ሚሊዮን ወደ 7 ኦልሞስት በጣም ብዙ ቁጥር ነው ይሄ ወደ 7 ቢሊዮን 7 ቢሊዮን ይሄም የሆነበት ምክንያት ምንም በመጠቀም ነው ይለናል ባህሉን በመጠቀም ነው ባህሉን አዳፕት በማድረግ ነው ይለናል ይቅርታ ወደ 7 ቢሊዮን ስለዚህ ይሄም የሆነው ምንም በመጠቀም ነው ይላል ባህሉን በመጠቀም sometimes adaptive behaviors that offer short term benefits to a particular subgroups or individuals may harm the environment and threaten the group's long term survival አሁን አንዳንዴ ይሄ ነገሮችን መለማመድ ወይም ይሄ adaptive behavior ምንለው ነገር ምን ያደርግልና ያጭር ጊዜ ጥቅም ራሱ ሊሰጠን ይችላል ለምሳሌ to particular subgroups or individuals may harm the environment ለምሳሌ አካባቢ ምን ሊያደርገው ቢችል የሆነን ሰው ወይም የሆነን ፓርቲኩላር ግሩፕ የሚኖርበት አካባቢ ሊጎዳው ቢችል ወዲያውኑ ምን ያደርጋል ያን ኢንቫይሮንመንት ሊለማመድ ይችላል ነው ትሪትን ዘ ግሩፕስ ሎንግ ተርም ሰርቫይቫል ኤግዛምፕል አውቶሞቢልስ ፐርሚት ዩዝ ቱ ሜክ ሊቪንግ ባይ ጌቲንግ አስ ፍሮም ሆም ቱ ወርክ ፕሌስ በት ዘ ባይ ፕሮዳክትስ ኦፍ ሰች ቤነፊሻል ቴክኖሎጂ ኦፍን ክሬት ኒው ፕሮብለምስ ለምሳሌ እንግዲህ የተለያዩ ተሽከርካሪዎች እኛን ከቤታችን ወደ ተለያዩ የሥራ ቦታዎች ይወስዱናል ግን ሲወስዱን ግን ምን ያደርጋሉ በት ዘ ባይ ፕሮዳክት የነሱ ተረፈ ምርት ግን ምን ያደርጋል አካባቢውም ይላል ይበክላል አዎ yes ስለዚህ ምን አዲስ ፕሮብለም ተፈጠረ ማለት ኬሚካል ኢሚሽንስ ኢንክሪዝ ኤር ፖሊሽን ለምሳሌ የተለያዩ ኬሚካሎች ጥርቅም ወይም እነሱ ከመጭስ ሲጨምር ምን ይላል የአየር ንብረት ምን ይላል ይበከላል ነው እንደገና ደግሞ የኦዞን ሽፋን ራሱ ዲፕሌስ ዘ ኦዞን ላይ የኦዞን ሽፋን ራሱ ይሳሳል ኤንድ ኮንትሪቢዩት ቱ ግሎባል ዋርሚንግ ይሄ ደግሞ የዓለም ሙቀት መጠንን ሊጨምር ይችላል ስለዚህ ማኒ ካልቸራል ፓተርንስ such as ኦቨር ኮንሰምፕሽን ኤንድ ፖሊሽን አፒር ቱ ቢ ማላዳፕቲቭ ኢን ሎንገር ሎንግ ራን ሲላ አሁን እዚህ ጋር ማላዳፕቲቭ የሚለውን ኮንሰፕት ስትገልጹት አንዳንዴ ምንድነው ለክኛ እንደባህል ብለን ምን ወስዳቸው ነገሮች ጥንቃቄ ካላደረግን ከጊዜ ሂደት በኋላ አካባቢያችን ምን ሊሉ ይችላሉ ሊበክሉት ይችላሉ ነው ለምሳሌ አሁን ለክ የተነሳው ነገር በጣም ጥሩ ለምሳሌ አሁን እንደምታውቁት በሀገራችን ውስጥ የተለያዩ ካምፓኒዎች እየተስፋፉ ነውና እነሱ በየካምፓኒዎች አካባቢ ትልልቅ ማለት ጭስ የሚያመርቱ የተለያዩ እንትኖች ካሉ እና ጭስ ሲለቀቅ ምን ያደር ይችላል አካባቢው ሊበክል ይችላል ማለት ነው እና ይሄ ደግሞ ትንሽ የሆነ አስቸጋሪ የሆነ እንትን ማህበረሰቡ ላይ ሊፈጠር ይችላል ነው ካልቸር ኢዝ ዳይናሚክ አሁን ደግሞ ካልቸር ዳይናሚክ ነው ይሄ የመጨረሻው ነው ሰባተኛው ካራክተሪስቲክስ ኦር ፊቸርስ ኦፍ ካልቸር ላይ ደርሰናል ዜር አር ኖ ካልቸርስ ዛት ሪሜን ኮምፕሊትሊ ስታቲክ ኢየር አፍተር መቼም
ሁሌም ቋሚ ሆኖ የሚቀጥል ምንም ቅርጹን ሳይቀይር ወይም የሆነ ካራክተሪስቲክሱን ሳይቀይር ቋሚ ሆኖ የሚቀጥል ከአመት አመት የሚዘልቅ አንድም ባህል የለም። ያ በዚህ ተስማማላችሁ? Culture is changing constantly as new ideas and new techniques are added as time passes, modifying or changing the old ways. This is the characteristics of culture that terms from culture's cumulative quality. Yes, I am sorry. Yes, I will tell you about this. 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 ከአመት አመት ምን ይያለ ነው በጣም እየተሻሻለ ነው እየመጣ ያለው ማለት እንዲሁም እኮ ምን ይባላል አለባበሳችንና አነጋገራችን ምናምን ወደ ውጭ ሀገራት እያዘነበለ ነውና ከዚህ ጋር ጥንቃቄ ማድረግ አለብን ይባላል። እና ምንድነው ይሄም የሆነበት ምክንያት culture is dynamic ስለሆነ culture ከጊዜ ከወጥ ምን ስለሚያደርግ ከአንድ ማህበረሰብ ወደ ሌላ ማህበረሰብ የተለያዩ መስተጋብሮች ሲፈጠሩ ባህሉ ምን ስለሚያደርግ ነው ስለሚወራረስ አስፔክትስ ኤለመንትስ ኦፍ ካልቸር የሚለውን ደግሞ በሌላ ቪዲዮ ይዤላችሁ መጣለሁ። ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሰብስክራይብ ያደርጋችሁ እንዲሁም ቪዲዮውን ስትጀምሩ ላይክ በማድረግ ይሁንላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።